እንደምን ሰነበታችሁ ይህ ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የመገናኛ ብዙሃን አገልግሎት ስርጭት ድርጅት ተዘጋጅቶ የሚቀርብላችሁ ዜና ቤተክርስቲያን ነው። ዜናዎቹን በመምራት አብራችሁ ቆየው ኑሐሚን ወቅጅራ ነኝ። አብራችሁ ቆዩ። እንደ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የበዓላት አከባበር በየዓመቱ መስከረም 29 ቀን ሰማዕቷ ቅድስት አርሴማ ሰማዕትነትን የተቀበለችበት ዕለት ነው። የበዓሉን ጥንተ ታሪክ እንደሚከተለው እንመለከታለን። እንደ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የበዓላት አከባበር በየዓመቱ መስከረም 29 ቀን ከሚከበሩ ዓመታዊ በዓላት መካከል አንዱና ዋነኛው ሰማዕቷ ቅድስት አርሴማና ከርሷ ጋር የነበሩት ደናግላት በዘመነ ዲዮቅልጥያኖስ ሰማዕትነትን የተቀበሉበት ዕለት ነው። በካህዲው በዲዮቅልጥያኖስ ዘመን መልኳ ውብ የሆነ ብላቴና ድንግል ያገባሽቶ በየሀገሩ ሁሉ አገልጋዮቹ ሄደው መርጠው ያመጡለት ዘንድ አዘዘ። በዚህ ሁኔታ እንዳሉ ቅድስት አርሴማ ሮማ ሀገር በአንድ የደናግላን ገዳም ውስጥ እንዳለች አገኙዋል። የቅድስት አርሴማንም ምስል ስለው ለንጉስ ዲዮቅልጥያኖስ ላኩለት። ንጉሱም ስዕሏን ባየ ጊዜ በጣም ደስ አለውና ለሰርግ እንዲመጡ መኳንንቱን ላከ። ከምድራዊ ንጉስ ሰርግ የሰማያዊው የጌታችን የመድኃኒታችን የኢየሱስ ክርስቶስ ሙሽራ መሆን እንደሚበልጥ አልተረዳም ነበር። ደናግሉም ይህንን ነገር ባወቁ ጊዜ ወደ እግዚአብሔር ከዚህ መከራ ይጠብቃቸው ዘንድ አብዝተው ጸለዩ። ከሀገሩም በስውር ሸሽተው ወደ አርማንያ ንጉስ ድርጣ ደስ ወዳለበት ሀገር ሸሹ። ንጉስ ዲዮቅልጥያኖስም ወደ አርመንያ መሸሻቸውን በሰማ ጊዜ ከአርመንያ መኮንን አንዱን ቅድስት አርሴማን ጠብቆ ወደ እርሱ ይልክለት ዘንድ አዘዘው። ደናግልም ይህንን በሰሙ ጊዜ ይህ ፈተና እንዳለቀቃቸው በማሰብ ወደ ሌላ ቦታ ተሰወሩ። ያደቆነ ሰይጣን ሳያቀስስ አይለቅም እንዲሉ እዚህም ሌላ ፈተና አጋጠማቸው። ወደ ንጉሱ ወነጀሏቸው። ንጉሱም ቅድስት አርሴማን በክብር አድርገው ያመጧት ዘንድ አዘዘ። እርሷም ወደ እርሱ መምጣትን እምቢ አለች። እየጎተቱ ወስደው ወደ ንጉሱ አደረሷት። ንጉሱም እንደ ንጉስ ዲዮቅልጥያኖስ ቅድስት አርሴማን ሊያረክሳትና ከክርስቶስ ሙሽርነት ሊነጥላት አሰበ። እመምኔቷን አጋትንም እንድታባብላት አደራ አላት። ነገር ግን ከዚህ ዓለም ደስታና ተድላ ይልቅ የሰማያዊው ዘላለማዊው ደስታ እንደሚበልጥ በመረዳቷ ይህ አረማዊ እንዳያረክስሽና ሰማያዊ ሙሽርነትሽን እንዳትተይ ብላ አጥብቃ በእናትነት መከረቻት። ንጉሱም በጉልበት ይዞ ወደ እልፍኝ ሊያስገባት ሲል ኃይል እግዚአብሔር አድሮባት ገፍትራ ጣለችው። ንጉሱም ተደፈርኩኝ በማለት ቅድስት አርሴማን በሰይፍ ይቆርጧት ዘንድ አዘዘ። በመቀጠልም ከእርሷ ጋር የነበሩትን ደናግላን እንዲሰይፏቸው አዘዘ። በአልጋ ታማ የቆየች አንዲት ድንግል እህትም ወደ ወታደሮቹ በጩኸት ተጣርታ የእህቶቿና የእናቶቿ የሰማዕትነት አክሊል እንዳያመልጣት በሰይፍ ሰይፈው ገደሏት። ከእነርሱም ጋር የነበሩትን መነኮሳት ገድለዋቸዋል። በዚህ ዕለት በአጠቃላይ 75 ደናግላንና ደናግላት የሰማዕትነት አክሊልን የተቀናጁበት ዕለት ነው። ሰማዕታቱ ከተገደሉ በኋላ በንጉሱ ላይ ያደረበት ጋኔን ራሱን ወደ እሪያነት ለወጠው። ቅዱስ ጎርጎሪዮስም ወደ እርሱ መጥቶ ጸሎት አድርጎለት አዳነው። ለእግዚአብሔር ክብር ይግባውና በክርስቶስ አምላክነት አምኖ በቅዱስ ጎርጎሪዮስ እጅ ተጠምቆ የቅዱሳን ሰማዕታቱንም በየተራራው የተበተነውን ስጋቸውን ከተጣለበት አሰብስቦ በአማረ ቦታ አኖራቸው። ውብ የሆነች ቤተ ክርስቲያንም በሰማዕታቱ ስም አሰራላቸው። በዚያም ታላላቅ ገቢረ ተአምራት ሲደረግ ኖሯል። ይህንንም መነሻ በማድረግ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን በሰማዕቷ በቅድስት አርሴማ ስም ቤተ ክርስቲያንን በመስራት ጽላተ ኪዷኗ ባሉበት ገዳማትና አድባራት ሁሉ መስከረም 29 ቀን ሰማዕቷ ቅድስት አርሴማ ሰማዕትነትን የተቀበለችበት ዕለት ብላ ቅድስት ቤተ ክርስቲያናችን ታከብረዋለች። ማህበራትን እንደ ሃይማኖት አድርጎ የማየት አዝማሚያ ሊታረም እንደሚገባ ብፁዕ አቡነ ማርቆስ አሳሰቡ። ብፁዕነታቸው ማሳሰቢያውን የሰጡት የማህበራት ማደራጃ ምዝገባና ቁጥጥር መምሪያ ህጋዊ እውቅና ለሰጣቸው ማህበራት የስልጠና መርሃ ግብር በተካሄደበት ዕለት ነው። ያረካል አድማሱ ተጨማሪ አለው። በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የበላይ ኃላፊ ሊቀ ጳጳስ ብፁዕ አቡነ ማርቆስ የማህበራት ማደራጃ ምዝገባና ቁጥጥር መምሪያ ህጋዊ እውቅና ለሰጣቸው ማህበራት የስልጠና መርሃ ግብር ሲያካሂድ አባታዊ መልእክት አስተላልፈዋል። በመልእክታቸው በማህበራት በኩል አልፎ አልፎ የሚስተዋሉ ልክ ያልሆኑ አካሄዶች ሊታረሙ ይገባል ብለዋል። አንዳንድ ጊዜ ማህበሩ እንደ ሃይማኖት ያረጉትና ማህበሩ ሲነካ ሞታለሁ ይላል። ሃይማኖቱ ነው ማለት ነው።
ማይበሩ እንዴ እንዴ ያለ ታሁን እኮ ነው የመጣብን ጉድ እንደዚህ ያለ የለም እንዴ ማይበሩ እኮ ለአገልግሎት ነው አንድ ለመሆን ለማደግ ለመብዛት እንጂ ማይበሩ እኮ ኢትዮጵያ ክርስቲያን አንዲት ናት አንዲት ማይበር ናት ዝም ብላ ከዳር እስከ ዳር በሀገር ውስጥም በውጭም ትውጥ አቲ ነው አይደል የሚባል አህቲ ጥምቀት እኮ ማለት ነው አንድ ቤተክርስቲያን ማለት አንድ እግዚአብሔር ማለት ነው የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የበላይ ኃላፊ ሊቀ ጳጳስ ብፁዕ አቡነ ማርቆስ በመርሃ ግብሩ ማህበራት ከሁሉም ማስቀድመው ለቅድስት ቤተክርስቲያን ተቆርቋሪ እንዲሆኑም ጠይቀዋል ወጣቱን አሰባስቦ በሃይማኖት እንዲኖር ለቤተክርስቲያን እንዲኖር ለቤተክርስቲያን ደሞም በቤተክርስቲያንም መኖርም መብት ነው ግን ለቤተክርስቲያን ሳይኖሩ በቤተክርስቲያን መኖር ዛሬ አይደለም ቤተክርስቲያን ሀገሪቱ መከራ ያወደቀች ለኢትዮጵያ የሚኖር ጠፍቶ በኢትዮጵያ እየኖረ ይህን ሁሉ መከራ መኖሪያና መኖር ይለያያል ከዚህ ባለፈ ማህበራት በቅድስት ቤተክርስቲያን ህጋዊ መስመር እንዲያልፉ መደረጉ ምእመናንን ቆጥሮና ሰፍሮ ለመያዝ እንደሚረዳም ብፁዕነታቸው አስገንዝበዋል። እናም ማህበራት የቅድስት ቤተክርስቲያን ጥሪ ተቀብለው ወደ ህጋዊ መስመር እንዲመጡ ነው ብፁዕ አቡነ ማርቆስ ያሳሰቡት። የተባለው ልንባረክበት ስለሆነ መጠበዚያ ማል ደግሞ እናንተ ዘንዳውን ገበያ ይመስለውና ኦርቶዶክስ ያልሆነ ይገባል። እንግዲህ ያንንም በምን ለየዋለን? ምንም መለያ የለንም እናንተን ካዝ ከእናንተ መረጃ መውሰድ እንችላለን ቆይቶ ሌላ አመሉ ብቅ ይላል ዛሬ ችግር የለም ማንንም ቢሆን አብሯቹ ይሆናል ወይም ደሞ ለተንኮል ያረጋዋል አዎ አደጋ እኮ ነው ማህበሩ አሁን ሁለት ነገር ነው አደጋም ነው ጥቅምም ነው እንዲህ ከተደራጀ በኋላ ልክ ህጉን እንደው አላማውን ካላጠና ኋላ ደሞ አላ አይደለም እንደ ፖለቲካ ኤግዚት አረጋለሁ ይላል እዚያ ግዜ ምን ቀንድ የለው ጅራት የለው በህጉ ግን የግድ ለመጠበቂያ ነው እናንተ ህጋዊ ዕውቅና የሌላቸው ማህበራት ከአገልግሎት እንደሚታገዱ በተጠቆመበት መርሃ ግብር በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ስም የሚንቀሳቀሱ ከ80 ሺህ በላይ ማህበራት ስለመኖራቸው ተነግሯል 43ኛው አጠቃላይ የሰበካ መንፈሳዊ ጉባኤ ዝግጅት መጠናቀቁ ተገለጸ ለዝርዝሩ ሙሉቀን ሐሰን 43ኛው አጠቃላይ የሰበካ መንፈሳዊ ጉባኤ ዝግጅት መጠናቀቁ ተገለጸ። ጉባኤው ዝግጅቱን አጠናቆ ጥሪ ያቀረበላቸው እንግዶችን በመጠባበቅ ላይ መሆኑን ሊቀ መዘምራን ብራኑ ጌጡ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መንበረ ፓትርያርክ የሰበካ ጉባኤ ማደራጃ መምሪያ ምክትል ኃላፊ ተናገሩ። አላፊው አክለው እንደገለጹት ጥሪው የቤተክርስቲያን ጥሪ ነው በምንም ሁኔታ ውስጥ እንኳን ብትሆኑ ጥሪውን በመቀበል በጊዜ እንድትገኙልን ሲሉ ጥሪያቸውን አቅርበዋል። በልዩ ልዩ ችግር ውስጥ ያላችሁ ደብዳቤ የቤተክርስቲያን ጥሪ ያደረሳችሁ ይሄ ማንንም ጥሪ አይደለም የቤተክርስቲያን ጥሪ ያደረሳችሁ ለመላተ ጉባኤው ባገኛችሁት ትራንስፖርት ተጠቅማችሁ ከጥቅምት ሁለት ወይም ካንድ ጀምሮ ሶስት የመጨረሻው ልውካን ተጠቃለው የሚገቡበት ነው በአራት ጉባኤው የሚከፈትበት የሚጀመርበት ስለሆነ ይሄንን የሰማችሁ ሁሉ በጉባኤው ላይ የቤተክርስቲያን ጥሪ ነውና እንዳትቀሩ እንደ ሰበካ ጉባኤ መምሪያም እንደ ተክላይ ቤተክነትም እንደ ቤተክርስቲያን ልጅነትም አደራ የሚል ወንድማዊ መልእክት አለኝ ስለዚህ ሁላችሁም የሚደርሳችሁ ሁሉ በሰዓቱ ከጥቅምት አንድ ቀን ጀምሮ እስከ 3 ተቃል ተጠቃላችሁ እንድትገቡ አደራ የሚል መልእክት አለኝ ይሄ ማንንም መልእክት አይደለም የክርስቲያን ጥሪ ነው ጥሪውን የምትጠራው ቤተክርስቲያን ናትና በዚህ እንድትገኙ ነው ሌላው እንደ ሰበካ ጉባኤ ከዛሬ ጀምሮ እዚህ ሆነ ያለ ነው በተለይ ጥቅምት አንድ ጀምሮ እስከ 3 ባለው የመዝገባ ሂደት ያለምንም እንግልት ለማስተናገድ ዝግጁ ሆነን እየጠበቅናችሁ ስለሆነ እንድትመጡልን አደራ የሚል መልእክት ነው ያለኝ። ጉባኤው ለ43ኛ ጊዜ ሲደረግ ብዙ መስዋዕትነት ተከፍሎበታል። የቀደሙ አባቶች በከፈሉት ዋጋ ነው እኛ እጅ ላይ የደረሰው። ለጉባኤው ዋጋ ከፍለው እዚህ ላደረሱ አባቶች በሙሉ እንኳን አደረሳችሁ ማለት ወዳለው ያሉ ሲሆን ሁልጊዜም እንደሚያደርገው ጉባኤው ከጥቅምት ወር በኋላ ብዙ ስራዎችን ይሰራል።
የተለያዩ ስልጠናዎች የተሰጡበት የ10 አመት የመሪ ቀደም በተመለከተና የሪፖርት አቀራረብን በተመለከተ ሰፊ ስራ ተሰርቷል ያሉ ሲሆን ከዚህ በፊት ከያገረ ስብከቱ የሚመጡ ልዑካን 6 ነበሩ። በዚህ አመት ከሊቀጳጳሱ ውጪ 7 ተሳታፊዎች ከሊቀጳጳሱ ጋር 8 ተሳታፊዎች ይሆናሉ ያሉ ሲሆን የዘንድሮ ጉባኤ ከአምናው በብዙ መልኩ ተሰርቶበት የቀረበ ነው። የያገረ ስብከቱ የገዳማት የክፍል ኃላፊዎች እንደ አንድ አባል ተቆጥረው የሚገኙበት ጉባኤ መሆኑ የተለየ ያደርገዋል ያሉ ሲሆን የተላላቅ ገዳማት እመምኔትና አበምኔቶች ይገኙበታል። እንዲሁም በታላቅ ጉጉት ሲጠበቅ የነበረው ሁለገብ አዳራሽ ለጉባኤው ሊደርስ እንደሚችልም ጠቁመዋል። የተለያዩ ስልጠናዎች ተሰጥተዋል። በተለይ ክርስቲያንን መዋቅር የ10 አመቱን መሪ ቅድ በተመለከተና ሪፖርት የቅድ አቀራረብ በተለየ መልኩ ነው ዘንድሮ የተሰራው። ከቅድ አቀራረብ፣ ከስራ አፈጻጸም አቀራረብ፣ ከፐርሰንት አቀራረብ ስንመለከት ለየት ያለ ስራ አለው። አንዱ ለየት የሚያደርገው ይሄ ነው። ሌላው እስካሁን የሚመጡት ከየሀገረ ስብከቱ ልዑካን 6 ነበሩ፣ ከሊቀ ጳጳሱ ጋር 7 ይሆኑ ነበረ። በዘንድሮ አመት 7 ሰው ነው የሚመጣው፣ ከሊቀ ጳጳሱ ጋር 8 ይሆናሉ። የትላላቅ ገዳማት አበምኔቶችና እመምኔቶች፣ የሴቶች ገዳም እመምኔቶች፣ የወንዶች ገዳም አበምኔቶች የተመረጡ የተለዩ አባቶች የሚሳተፉበት ጉባኤ ስለሆነ ከሌሎቹ ካለፉት አመታት ለየት የሚያደርጋቸው እነዚህንና እነዚህን የመሳሰሉት ነው። በለቡ ምስራቀ ፀሐይ ቅዱስ ገብርኤል፣ አቡነ አዳምና ቅድስት አርሴማ ቤተክርስቲያን የእናታችን የቅድስት አርሴማ አመታዊ የመታሰቢያ በዓል በድምቀት ተከበረ። ለዝርዝሩ ሰናይት ባንተ። በአዲስ አበባ ሀገረ ስብከት በለቡ ምስራቀ ፀሐይ ቅዱስ ገብርኤል መርጦ ለቅድስት አርሴማ ወአቡነ አዳም ገዳም ቅድስት አርሴማ ሰማዕትነት የተቀበለችበት አመታዊ የመታሰቢያ በዓል በድምቀት ተከብሯል። በክብረ በዓሉ ላይ ብፁዕ አቡነ ቶማስ የአዊና መተከል አህጉረ ስብከት ሊቀ ጳጳስ፣ መጋቤ ሐዲስ ነቃ ጥበብ አባቡ የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ፣ በርካታ ሊቃውንተ ቤተ ክርስቲያንና ታላላቅ የቅድስት ቤተ ክርስቲያናችን ዘማሪያን እንዲሁም ምእመናን ተገኝተዋል። የደብሩ ካህናትና ዘማሪያንም ያሬዳዊ ዝማሬ አቅርበዋል። የዕለቱን በዓል አስመልክቶ ትምህርተ ወንጌል የሰጡት ብፁዕ አቡነ ቶማስ ከቅድስት አርሴማ ሕይወት መማር እንደሚገባ አሳስበዋል። ልብስ ቀለልና ቦታ ሰጥቶ ከእግዚአብሔር ጋር የሚገናኙ ሰዎችን ማፍራት አገር ይቀደስ ከተባለ ከእግዚአብሔር ጋር የሚገናኙ ቅዱስ የሚሆኑ እንደዚህ ያሎች በደንብ አሁን ይኸው ዛሬ እኮ እንደው እኛም እኮ ትንሽ እኮ በመጠኗ እኮ እድለኞች ነው። ቅድስትን እያከበረ ለቅድስና የበቃችው ቅድስት አርሴማ ቅድስት ድንግል ማርያም፣ እኛም ቅዱሳን መሆን ባንችል ቅዱሳኖችን እያከበረ የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ መጋቤ ሐዲስ ነቃ ጥበብ አባቡ ስለ ሀገር ሰላም መጸለይ እንደሚገባ አሳስበው ክርስትና የምቾት ህይወት አይደለም በማለት ሁሉም በእምነቱ መጽናት እንዳለበት መክረዋል። በክርስትና ተደራድሮ መኖር የለም። ክርስትና ስደት ነው። ክርስትና መከራ ነው። ክርስትና ፈተና ነው። ዛሬ ለዚህ ነው ዓለም ሁሉ በኦርቶዶክስ ተዋህዶ ላይ ጦር የሚሰብቀው ድንጋይ የሚወረውረው። እንደሆ አይደለም። ከጥንት ከመሰረቱ ጀምሮ ክርስትና በዚህ ህይወት የመጣ ስለሆነ ነው። በ2016 ዓመተ ምህረት መርጡ ለቅድስት አርሴማ ገዳም የሚል ስያሜ መሰጠቱን የነገሩን የደብሩ አስተዳዳሪ መላከ ጽዮን ቆሞስ አባ እስጢፋኖስ ይርጋ ከምስረታ ጀምሮ ያለውን ሰፊ እንቅስቃሴ አብራርተዋል። ይህ አሁን ከተመሰረተ ወደ 20 ዓመት አካባቢ ሆነዋል እና በአዲስ አበባ የመጀመሪያዋ የቅድስት አርሴማ ቤተ ክርስቲያን ናት። በኢትዮጵያ ደግሞ ከሲሪንቃ ቀጥላ ሁለተኛዋ ቤተ ክርስቲያን ናት። የታመሙ ሰዎች በአጠቃላይ እዚህ ገብተው ሳይፈወሱ የማይወጡበት ትልቅ የቃል ኪዳን የበረከት ቦታ ነው። የሌላ እምነት ተከታዮችም ጭምር እዚህ መጠው ታመው የሚፈወሱበት፣ ከተፈወሱ በኋላ ደግሞ ወደ ተዋህዶ ሃይማኖት ሙሉ በሙሉ የሚመለሱበት ታላቅ የበረከት ቦታ ነው። የዛሬ ዓመት ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ መርጡ ለቅድስት አርሴማ ገዳም ብለው
سيموت بسوق قدوس عبادة أجن دمو بمين مرق بسات بهاجر سوق تليك أبا باس تأيك النت يكاد يتزتين قدا من نتون يا رجع قطبت قدا من ديون يا هسق النبت نونا يعني نشمر بقى النزاري من ناكبرو በቀጣይም ትውልድን በወንጌል የማልማትና ሌሎችም የልማት ስራዎች ይቀጥላሉ ብለዋል። የአስፓልት ማንጠፍ ስራ እንሰራለን። ውስጥ ላይ በጣም ብዙ የሚጎሉ ነገሮች አሉ። እነሱን እንደዚሁ እናሟላለን። ቤተክርስቲያን ሁልጊዜ የሙዳይ መጻት ጥገኛ ብቻ መሆን የለባትም። ዘመኑ በጣም ከባድ ነው። ካይናቶቻችን የኑሮውን ጫና መቆቋም በጣም አቅቷቸዋል። ስለዚህ ለነሱ ለቤተ ክርስቲያኑም የማያቋርጥ የገቢ ምንጭ አስፈላጊ ስለሆነ ከደብሩ ሰበካ ጉባኤ ጽፈት ቤት ጋር አስተዳደር ጋር በመሆን እንዲሁም ከተለያዩ በጎ አድራጊ መንፈሳዊ ልጆቻችን ጋር በመሆን ሁለገብ ዘመናዊ ህንጻ የገቢ ምንጭ የሚያስገቡትን ለመክፈት በዝግጅት ላይ እና በቅዳችን ውስጥ አለ። የመላኩ የቅዱስ ገብርኤል ቤተ ክርስቲያን አብሮ ነው ያለው። ወደ 10 አመት ይሆነዋል ይሄ ቤተክርስቲያን ከተጀመረ። ቶሎ መጨረስ ስላለብን አንድ ስለሆነ እሱም በከፍተኛ ፍጥነት እየተሰራ ነው ያለው። እንግዲህ ትውልዱ ላይ የበለጠ ስራ እንሰራለን። ምክንያቱም ቤተክርስቲያን ከመስራታችን በፊት መጀመሪያ መሰራት ያለበት ሰው ነው፣ ወጣቱ ነው፣ ትውልዱ ነው መሰራት ያለበትና እንግዲህ ይሄንን ከአባቶቻችን ጋር በመሆን አባቶቻችንም ስላስተማሩን ይሄንን ስላቆዩልን እየሰሩ ስላሳዩን እኛም ይሄንን በጣም በተለይ ባሁኑ በጀት እቅዳችን ጠንክረን እንሰራለን። የደብሩ የትምህርት ክፍልና የስብከተ ወንጌል ኃላፊዎችም ስለተሰራው ስራና በቀጣይ በወንጌል ትውልድን የመቅረጽ ስራ እንደሚሰራ ተናግረዋል። ብዙ ጊዜ ጉባኤዎች አሉ። መመናንም እንግዲህ የወንጌል የጠማቸው ናቸውና በተለይ ካለን እንትን መማር ይፈልጋሉና ጥሩ ነው ይሄድ ያለው። ከዚህ የበለጠ አሁን ስናደርገው ከነበረው የተሻለ ነገር ሆኖ እንግዲህ መመናን የራቁት እንዲቀርቡ ከዚህ ካየን ነው በላይ በስቶ ህዝባችን እንድናየው የተጨናነቀ ህዝባችን ግራ የተጋባው ተስፋ ቆርጦ ህዝባችን ወደ እናት ቤተክርስቲያን መጥቶ በሚሰማው የህይወት ቃል እንዲጽናና እንዲበረታ አልፎም ለራሱ ደግሞ ከአምላኩ ጋር የሚገናኝበት በተማረው ትምህርት አፍርቶ ንስሐ ገብቶ በንስሐ ተመላልሶ የንስሐ ፍሬ አፍርቶ የመንግስት ወራሽ እንዲሆን እናደርጋለን አስተምራለን። በሳምንት ሁለት ቀን በሚዘጋጀው የወንጌል ጉባኤ በመገኘት ምእመናን መንፈሳዊና ስጋዊ ድህነት እንዲያገኙም ጥሪ ቀርቧል። ሮብሮ ጉባኤ ያለ በቅድስት አርሴማ ከምእመናን የሚጠበቅባቸው ምንድነው ሲባል መጥተው የእግዚአብሔርን ቃል ድግሱን መመገብ ነው። የቤተክርስቲያን ዓላማዋም ምድራዊ የክርስቲያን ህይወቱ ምድራዊውም ህይወቱ የተስተካከለ ሰማያዊ ህይወቱ ደግሞ በእግዚአብሔር እቅፍ የሚኖርበት ስለሆነ ያንን ማስተካከል ነው። ምእመናን ኑልን ነው የምንለው። አርባ አርብ ደግሞ በቅዱስ ገብርኤል ግቢ ውስጥ ልዩ ጉባኤ ያለ ሳምንታዊ ምህላ ይደረሳል። ለምሳሌ ቤተክርስቲያን ውዳሴ ማርያም፣ ጸሎተ ወንጌል፣ መሐረና አብ እንደዚሁም ኪዳን ይደርስና ከዛ በኋላ ነው እንግዲህ ጉባኤው የሚጀምረው። ይሄ ደግሞ የቤተክርስቲያን ጸሎት ነው፣ ወሳኝ ጸሎት ስለሆነ መጥተው ቆሞ በግዕዝ ነው የሚደረሰው፣ ቆሞ ቢሰሙ። የዕለቱ ዜናዎቻችን እነዚህ ነበሩ። ዜናዎቹን በመምራት አብራችሁ ቆዩት። ኑሐሚን አቅጭራ ነኝ። አብራችሁን ስለቆያችሁ አመሰግናለሁ። እኔ እዚሁ እሰናበታችኋለሁ። ከቀሪ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የመገናኛ ብዙሃን አገልግሎት ስርጭት ድርጅት መርሃ ግብራት ጋር አብራችሁ ትቆዩ ዘንድ በአክብሮት ጋብዛለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።